እሱንም በአራት ማዕዘን የዜና ወጃችን ለተመልካቾች የምናደርስ ይሆናል። ሌላ ጉዳይ እንግዲህ እንደሚታወቀው ኦን አራይቫል ቪዛ ወይም የመዳረሻ ቪዛ ኢትዮጵያ በቅርቡ መጀመሯ ይታወሳል። ይህንን ተከትሎ እንግዲህ በርካታ ቱሪስቶች ወደ ኢትዮጵያ እየመጡ ይገኛሉ። እንደ አንድ እንቅፋት ብለው የሚያነሱት መዳረሻ ቪዛው መፈቀዱ ብዙ እንግልቶች እንዳስቀረና ብዙ ጎብኚዎች ኢትዮጵያ እንዲጎበኙ ወደ ኢትዮጵያ እንዲመጡ ማድረጉ በጎ አጋጣሚ ሆኖ፣ ነገር ግን ኢትዮጵያ የማስተር ካርድ ወይም የዓለም አቀፍ መገበያያ ካርድ ባለመኖሩ ከፍተኛ ችግር እንደሆነ ሲያነሱ ቆይቷል። እንግዲህ የባህልና ቱሪዝም ሚኒስቴር ይህንን ችግር ለመፍታትና እንግዲህ ከተለያየ ሀገራት የሚመጡ ጎብኚዎች የማስተር ካርድ ወይም የዓለም አቀፍ መገበያያ ካርድ ተጠቃሚ እንዲሆኑና በተለያዩ ሀገራት ያላቸውን የማስተር ካርዶች እዚህ ሀገር መጥተው አክሰስ እንዲያደርጉ ወይም እንዲጠቀሙ የሚያስችል የማስተር ካርድ ኤዥያ ፓሲፊክ የሚል ካምፓኒ ጋር የባህልና ቱሪዝም ሚኒስቴር እንግዲህ ዛሬ ውል የሚያስር ይሆናል። ይህ እንግዲህ በተለይ ጎብኚዎች እዚህ መጥተው በቀላሉ የፈለጉትን ነገር መገበያየት እንዲችሉ ማስተር ካርዶች አሉ። በዓለም አቀፍ የትኛውም ሀገራት ላይ ብትሄጂ ያለሽ ካርድ እንደፈለግሽ ገንዘብሽን ማንቀሳቀስ የምትችይበትና ያለምንም ችግር ገንዘብሽን ለፈለግሽበት ሁኔታ መጠቀም የሚያስችል ዓለም አቀፍ ትራንዛክሽኖች ወይም የዓለም አቀፍ ግብይት የሚደረጉባቸው ካርዶች አሉ። የዛ ተጠቃሚ አልነበረችም ኢትዮጵያ። በዛም ትጠቀማለች፣ ግን ብዙ ቦታዎች ላይ ያ አክሰስ ወይም ያ መገበያ የማስተር ካርድ በሚፈልጉት አካባቢና በሚፈልጉት ቁጥሩን ከመጨመር ጋር ተያይዞ ልክ ነው እና ይህንን በማስፋትና እንግዲህ ያው አጠቃላይ የቆይታቸውንም ጊዜም ለማራዘም የቱሪስቶች ፍሰት እንዲጨምር ከማድረግ አኳያ እንግዲህ ቱሪስት እንደሚታወቁ ብዙ ፋሲሊቲዎችም ወይም ብዙ ምቹ ሁኔታዎችን ይፈልጋል። ከዛ አንጻር እንግዲህ ይህ ዛሬ የሚደረገው ስምምነት በተለይ የቱሪስት ፍሰቱን ከመጨመር አንጻር ከፍተኛ